إسرائيل وجيون عند تاكوم كان ويبرة تانو مكنياتهم نسوان فلسطينيان يزيجت سلبا يهونو سيتوشنا هزانات ناتشو يموتوا يالود هزانو جينا أسكاك ينكستت عند تقل سؤالك I'm Jenna I'm Palestinian and British أنا جناني يفلسطينينا ينجليزي كنت علي بغازا يالو نغر تروي دلم بتوات ماتا بزو بومبرو يمي ورو ورو النابيتو سينك عنك እንጨነቃለን ከተነቃነቀ ቀስበቀስ ይፈራርሳል የሚረብሹ ድምጾች ከሰማው ሆፈራለው እናም እናት የታቀፈኛለች እኔ ቢየ ሰም ላምኑ ዘጋስከ ደንማሚ ሃጋቪባዲ በዚህ ደግሞ እናቷ የተገደለችባት ህፃን እየተመለከትን ነው የተባበሩት መንግስታት ድርጅት እንደሚለው በጋዛ ሰርጥ 50 ሺህ ሴቶች ነፍሰ ጡር ናቸው 5500ዎቹ ይህን ወር ጨምሮ እስከ ቀጣይ ወር ድረስ እንደሚወልዱ ይጠበቃል ነገር ግን በሆስፒታል ውስጥ የለመዱትን የተመቻቸ አገልግሎት እያገኙ አይደለም የአልሺፋ ሆስፒታል ስራ አስኪያጅ ዶክተር ኤዳቡ ሐሲራ ተገቢውን አገልግሎት ለነፍሰ ጡር እናቶች እየሰጡ አለመሆኑን ይመሰክራሉ ሆስፒታሉ እነሱን የማስተናገድ አቅም ይኖረው እንደሆነ ይጠይቁኛል ነገር ግን የለውም ብዬ መመለስ ይኖርብኛል በጣም ነው ተጨናንቀን እየሰራን ያለነው ምክንያቱም እስራኤል ሆስፒታሎች ላይ ጥቃት መፈጸሟን ቀጥላበታለች በጋዛ ሆስፒታሎች አገልግሎቶችን ሙሉ በሙሉ የማቆም አደጋ ተጋርጦባቸዋል የነዳጅ ኃይልና የህክምና ቁሳቁስ የለም አንዳንድ እናቶች አስፈላጊውን ማደንዘዣ ሳያገኙ ነው ልጆቻቸውን እንዲገላገሉ ጥረት እየተደረገ ያለው በጋዛ ሰብአዊ ቀውሱ እየተባባሰ በመሄድ ላይ ባለበት በዚህ ጊዜ የእስራኤል ወታደራዊ ጦር ኃይል የጋዛ አካባቢ ስለመከቡ ይፋ አድርጓል የተኩስ አቁም ጥሪዎችንም ውድቅ አድርጓል ሐማስ በሚያስተዳድረው አካባቢ የእስራኤል ኃይል በግረኛ ጦር ዘመቻ ከጀመረ አንድ ሳምንት እንኳን በቅጡ ሳይሞላው ነው ጋዛ ከበባ ውስጥ መግባቱ የተነገረው የእስራኤል ወታደራዊ ጦር ኃይል በማህበራዊ ትስስር ገጽ በተናጠል በሰጠው መግለጫ ቅድሚያ ሰጥቶ እየሰራው ያለው ጉዳይ በሐማስ የታገቱ ህፃናት ሴቶችና ወንዶች ወደ ቤታቸው መመለስ መሆኑን ጠቅሷል ሐማስ ከዚህ በኋላ እስራኤልና እስራኤላውያን ላይ ጥቃት እንዳይሰነዝር የሚያስችል አቅምና ችሎታ የማዳከም ስራ ሁለተኛው ነው የሐማስ ቃሳም ብርጌድ ወደ ጋዛ አካባቢ ዘልቀው የገቡ እስራኤል ወታደሮች በአስክሬን መሸፈኛ ተሸፍነው ወደ ቤታቸው እንደሚመለሱ ነው ያስጠነቀቀው አሜሪካ ያለችው ግዛዊ ተኩስ አቁም በጋዛ የተወሰነ ወይም አንድ ቦታ ላይ የሚተገበር ነው አጠቃላይ ተኩስ አቁም አለመሆኑን የአሜሪካ ብሔራዊ ጸጥታ ምክር ቤት ቃል አቀባይ ጆን ኬርቢ አብራርተዋል ሆኖም ባለም አቀፍ ደረጃ እስራኤል ወታደራዊ ጦር ዘመቻው እንድታቆም ጫና ያረፈ ነው የመፍቶች ተሟጋች ነኝ የሚለው አምነስቲ ኢንተርናሽናል የእስራኤል ኃይል በመንግስታቱ ድርጅት የመሳሪያዎች አጠቃቀም ላይ አገልግሎት ላይ መዋል እንደማይችል የተገለጸው መርዛማ ነጭ ፎስፎረስ ተጠቅሟል ብሏል።